እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ቆንጆ ቺክን በሩዝ አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ እንዳጸዳው የወጣውን ደግሞ ላሳያችሁ። ያው ከዚህ ግማሹ ወጥቷል ማለት ነው። እንደዚህ ነው ማጸዳው ነው። ዶሮና ዱለት ነገር ያላያችሁትን መብላት የሚከብደው ትንሽ ይሄ ነው እና እንደተጸዳ ማቀው ነው። በደንብ ዶሮ እግር በስነ ስርዓት ክብ ሆና ቁጭ ካለሽ ቅርጿን ይዛ አልተጸዳችም ማለት ነው። እንደዚህ በቃ ሲጸዳ በደንብ ነው። በደንብ መጸዳት አለበት። አንድ አይጣፍጥም፣ ለመብላት ይከብዳል ማለት ስብ ይኖረዋል። በደንብ መጸዳት አለበት። እሺ ከዚህ በፊት ያው ዶሮውን እንደዚህ ጽድት ታርክ ያለው በደንብ ከዚህ በፊት ስንሰራ ሶያ ሶሱን ባላንስ ለማድረግ ደግሞ ብራውን ሹገር እና ሃኒ ምናምን ተጠቅሜ ቆንጆ ቺክን በሩዝ አሳይቻለሁ። አሁን ደግሞ ቲማቲም እና ሽንኩርት አድርገን ትንሽ ለየት አድርጌ ቆንጆ ሩዛውን ማባያ ቺክን እንሰራለን። ቲማቲም ተለቅ ያለ 2 ፍሬሽ ቲማቲም የተከተፈ እና የደቀቀ ቀይ ሽንኩርት ጨመርኩ። ያው ቅመም ጨምረን አጣፍጠን ነው የምንሰራው። 1 የሾርባ ማንኪያ ነጭ ሽንኩርት፣ የወይራ ዘይት እቺ ግማሽ የሾርባ ማንኪያ ናት። ስለዚህ 2 የሾርባ ማንኪያ በዛ ያለ ነው። እኔ አይታችሁታል ቺክኑን 3 የሾርባ ማንኪያ ጨምርኩ። እንደ ቺክናችን መጠን ነው የምንጨምረው። የኔ በዛ ያለ ነው ለቤተሰብ ስለምሰራ ማለት ነው። ይሄኛው ቅመም ኦል ፐርፐስ ቺክን ሲዝኒንግ የሚል በጣም ቆንጆ የሚያጣፍጥ ነው። 1 ከግማሽ ማንኪያ ከሙን ግማሽ ማንኪያ 1/4 የሻይ ማንኪያ ሲናመን። የማትወዱት ቅመም ካለ መቀነስ ይቻላል፣ መተው። ኦሪጋኖ ትንሽ ነስነስ እናደርግበታለን። እርጥብ ካላችሁ ይሄኛው እርጥብም ቢሆን ችግር የለም፣ ቆንጆ እንደውም እርጥቡ ነው። ቤዝል ትንሽ ነስነስ፣ አሁን እርጥቡ ቢሆን እመርጣለሁ፣ ግን ከሌላችሁ እንደኔ ይባለን ነው መስራት። 1/4 የሻይ ማንኪያ ኮሪያንደር ፓውደር፣ ቁንዶ በርበሬ ግማሽ የሻይ ማንኪያ፣ እርድ ለከለርም እና ለጥቅምም ስለሆነ
እዛኛው ላይ ስሰራ በርበሬ ነው የጨመርኩት። እዚህ ላይ እርድ ጨምራለሁ። ባይናችሁ ያያችሁ መጠኑን ብዙ የሚመስለው ሳረግ እንትን ስለሆነ ነው የሚነሰነስ ስለሆነ ነው። ጨው እንደ ፍላጎታችሁ ሞቅ ያለ የሚፈልግ ሳይበዛ ቢሆን ጥሩ ነው። እነዚህን አሁን ደግሞ ይሄንን ግማሽ ሰዓት ያስቀመጥነው ቀምመን ያስቀመጥነው ታለቅ ያለ ድስት ቢሆን ጥሩ ነው። የኔ በዛ ያለ ስለሆነ እኔ ለቤተሰብ ስለምሰራ በዛ እያረኩ ነው የምሰራው። ከዛ ግማሽ ኩባያ ውሃ እጨምርና ይሄን አሁን እሳቱን ለኩሻለሁ። ይሄ መጀመሪያ ውሃውን እስኪጨርስ እንደመቀቀል፣ ከዛ ደግሞ ውሃውን ሲጨርስ ጥብስ አደርገዋለሁ። እንደዚህ ያገለባበጥኩኝ በደንብ አብስዬዋለሁ። አሁን ኦቨን ውስጥ ወደማስገባበት እቃ ወደዚህ ስጋውን ብቻና ትንሽ ከመረቁ ትንሽ ነው ማረገው። ኦቨን ውስጥ ሲገባ እንትን እንዳይል ብቻ። ያው ይሄ እንደምታዩት አሁን የቀቀልነው ነው የጠበስነው። ቅቅል ጥብስ የተደረገው በስሏል። ዶሮ ስለሆነ ቶሎ ነው የሚበስለው። ትንሽ ወይራ ዘይት ትንሽ ይጨምርበታለሁ። ይሄንን ኦቨን ውስጥ አሁን ከለሩም ቆንጆ እንዲሆንልኝ ጣሙም ቴስቱም ቆንጆ እንዲሆን ኦቨን ውስጥ አስገብቼ እናወጣዋለን። ያው እግር ዶሮውን ሳወጣ የቀረው እዚህ ጋር የቀረው መረቅ አለ። ይሄ ሩዛችንን የሚያጣፍጥልን ኦቨን ገብቶ ከወጣ በኋላ እላው ላይ የምናፈሰው ነው። ትንሽ ብቻውን ደግሞ ተክተክ እናደርገዋለን። ቀስ ባለ እሳት። እሺ እዚህ ጋር የጋለ መጥበሻ አለኝ። የአቮካዶ ዘይት ትንሽ ይጨምራለሁ። ይሄ ኦፕሽናል ነው፣ የሚፈልግ ሰው ነው የሚጠቀመው። ሩዝ ቀቅያለሁኝ እና ሩዙ ጋር ይሄ ሲጨመር እቺ ኤንጅል ሄር ፓስታ የምንላት ይቺ ፓስታ እንደዚህ ጥብስ ተደርጋ ሩዝ ላይ ስትጨመር ምንም አይነት ምግብ ስትሰሩ ሩዝ ነገር በጣም ታጣፍጣለች። እና የሚፈልግ ሰው ነው መጨመሪያው ግድ አይደለም፣ ኦፕሽናል ነው። መብዛት የለበትም። መሀል ትንሽ ሲኖር ደስ ይላል እና ጥብስ አደርገዋለሁ። ከለሩ የሆነ ብራውን እስኪሆን እንጠብሰዋለን በዘይት። አሁን እንደዚህ ብራውን ሲሆን ይበቃዋል። ሲቀላቀል እዛ በርጥበቱ ሙሽሽሉና ቆንጆ ይሆናሉ። አሁን ያዘጋጀነውን ሩዝ የቀቀልኩት እዚህ አለ።
እዚህ ጋር ደግሞ ኤንጅል ሄር ፓስታ አለን። መረቃችን ደግሞ ሶስ ቺክኑን ያበሰልንበት ሶስ አለን። እዚህ ጋር ደግሞ ያው ዶሮአችን እንደዚህ ሆኖ ወጥቷል። ዶሮአችን እንደዚህ ሆኖ አሁንም ከሶሱ ላይ ሶሱ ብዙ ነው ለእያንዳንዱ ሰው። አሁን ይሄን ቀላቅዬ እኔ ማከፋፈል እንችላለን። ለእያንዳንዱ ሰው በየሳህኑ ላይ እንደዚህ እያደረግን መስጠት እንችላለን። በጣም ቆንጆ የሚጣፍጥ ሩዝ በቺክን ነው። ሰርታችሁ ሞክሩት። ለአይነት ጥሩ ነው። እንደምታዩት ጁሲ ነው። ሰርታችሁ ሞክሩት። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።